የታመመ ፖለቲካ ባለበት የታመመ አስተዳደር ባለበት ያልተፈወሰ መዋቅር ባለበት የተበላሸ አሰራር ባለበት ምክንያታዊነት ሊመጣ አይችልም። ትውልዱ የዛው ጥይት ነው። ጥያቄ ያልተመለሰም የሚሉ ነገሮችን ከያዝን መንግስት ራሱ የኔም ጥያቄ ያልተመለሰም ብሎ ነገሮች ይበላሻሉ የሚል ፍርሃት ነው ያለኝ። ማለት ሰው መሆን ከሁሉም በላይ ነገር ስለሆነ እሱን ብናስቀድም እሱን ምክንያት ብናደርግ ያው ሶሪያዎችን እየየናቸው ናቸው። ምናልባት ኬክ ያንቀናል ብለው ልክ ስንት የሚጨነቁለት የነበረውን የሀገራችን እንዳቦ እየለመኑ ነው። ስለዚህ ነገ ይሄ እኛን የማያጋጥም ምንም ምክንያት የለም። ሞተ ሲባል እኮ ሰው ስለመሞቱ ሳይሆን ማን ነው የት ነው ምንድን ነው የሚሉ ነገሮች ናቸው ያሉ። አሁን የሚታየው ሰው ባጃጁን እንኳ ሽጦ ክላሽ የሚገዛበት ወቅት ላይ ነው ያለን። ማለት ምን ሊያወርስ ምን ራይ እንዳለውም አይታወቅም። ወጣቱን የሚያሰማራው በመርህ በፖሊሲ በህገ መንግስት ደረጃ የተቀመጠ ስህተት የሆነ ነገር አለ። እሱን ላይ ነው መታረም ያለበት። ራስ ወዳዶች ሲጀመር ሞትን ወደ ዓለም ያመጡት እነሱ ናቸው። አሁንም እየሰፉብን ያሉት እንጂ የመሬት መጠውም ሌላም ነገር አይደለም። በማህበረሰቦች መካከል ያለው ግንኙነት ሲሻክር ማዛመጃ ቴክኒኮች አሉ። እነዚህ አሉ። አሁን እኛ ጋር ያለው ችግር ግን እነዚህን ሁሉ ጠምዞ ፖለቲካው የበላቸው ይመስለኛል። ሃይማኖቶች ቢሰሩ ኑሮ ፖለቲካው አይለወጥም ነበር ወይ ራሱ? ስለዚህ ፖለቲካው ላይ ብቻ ማማኘት አዋጭ አይደለም። ፖለቲካው ላይ ብቻ ማመካኘት የለበትም። አገር የመስራት ጉዳይ ቤት ከመስራት ይቀድማል። ምክንያቱም አገር ያለው ነው ቤት ሊኖረው የሚችለው።